ሚኮ ፍቅረኛ ከአረብ ሀገር መጣለች። አውቃለሁ ማለት እንደመጣች ያወቅህ ነው ሄደህ አልተቀበልካት? ከቤተሰቦችሽ በላይ ያስበለጥሽ ፍቅረኛሽ እንዴት መጥቶ አልተቀበለሽ? ልጄ ጥሩ ሁኔታ ላይ አይደለችም። ሲሻላት እናወራታለን። ታያት አልበዛም እንዴ? አረብ ሀገር ስትሄድ ሰው ፊት እየገረፈን ገንዘብ ለምነን የቤት ዕቃ እንኳን ሳይቀር ሽጠን ይላክናት እኛ። እሷ ግን ያን ሁሉ ዓመት ለፍቅረኛ ያደረገችውን ቅንጣት ታክል እንኳን ለኛ አላደረገች። ሚኮ ያን ሁሉ ዓመት እኮ የለፋችሁ ለአንተ ብላ ነው። እና እኔ ምን አገባኝ? በአካውንት ጣፋጭ ፍቅር ጊዜን እያሳለፍኩ ነው። ሄሎ የኔ ፍቅር ሞኒ ነኝ። የልጅነት ሞኒ አላወኩሽም። ሰው ተሳስተሻል። ሰው ተሳስተሻል። እሷ የገዛችልን ልብስ ለብሰን እሷ በገዛችልን ስልክ እያወራ አላወኩሽም። እንግዲያውስ መስመርን አትለፍ። ጓደኛዬ ነው ብዬ ባቀርብ እኔ ካፌ የምትሰራ የኔ ባሪያ መሆንን ትረሳዋለህ መሰለኝ። አላውቅሽም ማለሽ አይደል? እሰይ ይበልሽ የኔ ፍቅር። ከአረብ ሀገር ለሰርጋችን ስንመለስ እንዴት አድርገህ ነው የምትቀበለኝ? ትልቅ ድግስ ደግሼ ሙሉ ሰፈሩ ላይ ቀይ ምንጣፍ አንጥፌ በክብር ነው መቀበልሽ። ቃል ግባልኝ። ቃሌ ነው። በክብር ነው መቀበልሽ። ቃሌ ነው። የት እየሄድሽ ነው? እግርሽ እኮ ገና አላገገመም። ታያት እማዬ፣ እዚህ ምን አላትና ትቆያለች። ልጄ ምንም ብታረግ እኮ እህትሽ ናት። አትበይኝ፣ እህት አይደለች። ሞኒ እንዴ ባቢ፣ እንዴት ነህ? ደህና ነሽ? መምጣትሽን እኮ ቅድም ጠዋት ነው የሰማሁት። እመጣለሁ እያልኩ እኮ ትንሽ ስራ ቢዚ ያደረገኝ። ችግር የለውም ባቢ። ግን ምን ሆነሽ ነው? ዊልቸር ላይ እዛ አረብ ሀገር እያለሁኝ አሰሪዎቼ ከፎቅ ላይ ጥለውኝ ነው። በፈጣሪ ስም። እና ደህና ነሽ? ደህና ነኝ። እኔ የምልህ ሚኮን አይተኸዋል እንዴ? ኤርፖርት ሊቀበለኝ አልመጣም። ስደውልለትም አላቅሽም ብሎ ዘጋብኝ። ምን ነው ዝም አልክ ባቢ? ሞኒ ለዋሽሽ አልፈልግም። ሚኮ ሁን ብሎን አላውቅሽም ያለሽ። ይኸውልሽ አንቺ እዛ ሰርተሽ በላክሽው ብር ቤት ሰርቷል፣ ካፌውን ከፍተውበታል። ሀሳቡ አንቺ ባዶ ማድረግና ከጨዋታው ማስወጣት ነው። ምን? የኔ ፍቅር ወይ የኔ አባት፣ ለአንቺ ስል ምንም እንደማደርግ ታውቂያለሽ። ደስ ያለሽን ጠይቄ ምን ላድርግልሽ? ምንም የኔ ፍቅር፣ ሲያስፈልገኝ እነግርሃለሁ። እንዴ እዚህ ደግሞ ምን ትሰራለች? እግዚአብሔር ይስጥልኝ። አልሰማሽኝም እንዴ እህት? እግዚአብሔር ይስጥልኝ ያልኩት። ቆይ እናንተ ያማችኋል እንዴ? ራፊ ከፈለጉ እዛ ውጭ አሰጧቸው። ውጭ አሁን ለኔ ፍቅር ያልከኝን ብር አስገብቼልሃለሁ። ደርሶኛል የኔ ፍቅር። ለደላለው ነገር ያለው ነገውኑ በስማችን ቆንጆ ቤት እንገዛለን። የካፌያችን ስራ ጥሩ እየሄደ ነው። በጣም ቆንጆ ነው። ሰው እንደ ጎርፍ መግባት ጀምሯል። ይሄ ሁሉ የሆነው ባንቺ ነው ውዴ። እሺ እኔ ውድ፣ ደግሞ መመለሻዬ ቀንም ቀርቧል። እስካገኝ በጣም ነው የቸኮልኩት። ደህና አደርሽ ልጄ? ደህናማ። እኔ የምልሽ ልጄ፣ ወይማ ከመጣሽ 20 ቀን አለፈሽ። ፍቅረኛሽ አንድም ቀን ሊጠይቅሽ አልመጣም። ቆይ በማከላችሁ የተፈጠረ ችግር አለ እንዴ? አይማ ሰላም ነን። ውሸቷን ነው እማዬ። እማ ልጅሽ እዛውና ልካለት የገዛውን ቤትና ካፌ ሌሎች ንብረቶችንም በስሙ ካደረገ በኋላ ክደዋታል። ምን? አዎ እናቴ፣ ልጅሽ አሁን አካል ጉዳተኛ ብቻ ሳትሆን ምንም የሌላት ባዶ ሆናለች። ወይኔ ልጄ። እማዬ
ቆይ እኔ ምን እያደረኩ ነው? የዛችን ምስኪን ልጅን ባያየው ዝም ብዬ ልቀመጥ ነው? አይ ዝም አለ። እንዴት ነህ ባቢ? ደህና። ሰላም ነው ጓደኛዬ? አይመስለኝም። እንዴት ማለት? ሚኮ ይህን ስናገር በጣም ይቅርታ፣ ግን ጭካኔ ቅጥያታ። እየተሳደብክ ነው። ሚኮ እየተሳደብኩ አይደለም። ሞኒ ለአንተ ፍቅረኛ ብትሆንም ለእኔ ጓደኛዬ ናት። እና ንብረቱን ሙሉ በስም አድርገህ እሷን መካድ ልክ አይደለም። እሺ ቢያንስ ለፍታ የገነባችሁን ቤት በስም አዙርለን። እስከ ዛሬ ጓደኛዬ ነህ ብዬ ብዙ ነገር ስታወራ ዝም ብያለሁ። አሁኑኑ ካፌ ሄድ፣ ቅራቅንቦ ሰብስበህ ውጣ። ድሮም ዳ ሲታሰብለት አይወድም። ባትለኝም ልወጣ ነበር። ሰው ሆኖ የአውሬ አስተሳሰብ ካለው ሰው ጋር የመስራት ምንም አይነት ፍላጎት የለኝም። ንብረቷን ወደ ሳይሆን በግድ ትመልስላታል። መጀመሪያ ለዕለት ጉርስ ተጨነቅ። ከዚህ በኋላ መራብ አይቀርም። ለእሱ አታስብ። ዳዴ እያልክ እንድትመጣ ካላደረግኩ እኔ ሰፈር አካባቢ ነኝ። በጣም ፈልጌዋለሁ። አስቸኳይ ነው። ስራ ቦታ ነው። እንዲያው እመጣለሁ። እሺ ቶሎ በል። እቺ ደግሞ ምንድነው ሁሌ እንደ ጠላ የምትከተለኝ? የራሷ ጉዳይ። ሚኮ አንድ ያናግረኝ። ሚኮ ሴትዮኔ ብዙ ስራ አለ። ከአንቺ ጋር ማጠፋው ጊዜ የለኝም። ሚኮ እግሬ ከዚህ በኋላ መመለስ እንደማይችልና ከዚህ በኋላ መራመድ እንደማልችል ዶክተሮቹ ነግረውኛል። እና እኔ ምን አገባኝ? እሺ ሚኮ ሁሉንም ነገር እንዳልነበር አድርጌ ረስቼዋለሁ። ትንሽ ሰርግ ነገር አድርግና አግባኝ። ቤተሰቦቼና የሰፈሩ ሰዎችን ቃና ብዬ ማየት ከበደኝ። አግባኝ? በጣም ትቀልጃለሽ። ቆይ ማን አንቺን ነው ማገባው? ታዲያ ከኔ ውጭ ማንን ነው የምታገባው ሚኮ? እሱን በቅርቡ ታየዋለሽ። ጥሪ ካርድ ካላለቀ ለሰርጌ ጠራሻለሁ። ምን አልክ? ሰርግ? የምን ሰርግ? ያ ሁሉ ፍቅርና ቃል መግባት የውሸት ነበር? ሁሌ እኮ እንደምትወደኝ ትነግረኝ ነበር። እሺ ያ ሁሉ ነገር ውሸት ነበር? አዝናለሁ። የምፈልገውን እስካገኝ ነበር። እሱን ደግሞ አግኝቻለሁ። የቤቱና የካፌው ሙሉ ባለቤትነት የኔ ነው። ከዚህ በኋላ አታስፈልጊኝ። ደህና ሁኚ። ሞኒ ለዋሽሽ አልፈልግም። ይኸውልሽ አንቺ እዛ ሰርተሽ በላክሽው ብር ቤት ሰርቷል፣ ካፌውን ከፍተውበታል። ሐሳቡ አንቺ ባዶ ማድረግና ከጨዋታው ማስወጣት ነው። ኢየሱስም አንተ ኮቴ የለም እንዴ? ካስደነገጥኩሽ በጣም ይቅርታ፣ ግን ማውራት አለብን። ምንድነው የምናወራው? ስለ ሚኮ። ስለ ሚኮ ምን? ማግዲ ሚኮ አሽቶሻል። ምንድነው የምታወራው? ይኸውልሽ ሚኮ የ7 ዓመት ፍቅረኛ ነች። አረብ ሀገር ሄዳ ነበር የእሱን ህይወት ለመቀየር። እዛው ነው የሰራችውን ብር ለእሱ ነው የምትልክለት። ሚኮ በብሩ ለአንቺ እኔ ነው ብሎ ያሽሽን ቤትና ካፌ ገዛበት። እና እኔ ምን አገባኝ? ምን ሴት እኮ ነሽ፣ እንዴት ምን አገባኝ ትያለሽ? ይሄ ነገር በአንቺ ቢደርስ ደስ ይልሻል? ስማ እኔ ሁሉንም ነገር አውቃለሁ እና ብዙ አትልፋ። ምንም የሚመጣ ነገር የለም። በል ደህና ሁን። ሄሎ ባቢ። ወይ ሞኒ ደህና ነሽ? ደህና ነኝ። ሚኮ ከስራ እንዳባረረ ሰማሁ። ለኔ ብለህ እንደዛ ማድረግ አልነበረብህም። አንቺ ላይ ከሆነ የኔ በጣም ትንሽ ሞኒ፣ የሆነ ነገር ማድረግ አለ። የለምጣ እቤት ነኝ ና። እንዴት ብዬ ነው ፍቅረኛዬ ከአረብ ሀገር መጣለች ብዬ መነግራት? አባ ምን ሆነሃል? ወይኔ ሚኮ ምንድነው? እኔ ድሮ ከአረብ ሀገር የመጣች አካል ጉዳተኛ ፍቅረኛ አለች አይደል? እንዴት አወቅሽ? ሁሉንም ነገር አውቃለሁ። ማለት እስከ ዛሬ ካወቅሽ ነው ዝም ያልሽው? አዎ ሁሉንም ነገር ለኔ ብለህ እንዳደረክ ስለማውቅ እንዳትሸማቀቅብኝ ብዬ ነው። ውዴ ለዚህ እኮ ነው የምወድሽ። ይልቅ የኔ ፍቅር 100,000 ብር ፈልጌ ነበር። ምን ችግር አለው ታዲያ? በኋላ አስገባልሻለሁ። እህቴ እማዬ ተሻላት? ያን ሁሉ ነገር ካደረግሽ በኋላ ደህና እንድትሆን ነበር የጠበቅሽው? እህቴ እባክሽ ልቤን አትስበሪው። አንቺ ካልተረዳሽኝ ቆይ ማን ነው የሚረዳኝ? ያን ቀድመሽ ማሰብ ነበረብሽ። ከቤተሰብሽ በልጦ ለዛ ከአዲ ብርሽን ስትበትኝ